قال ده يوطل لا قلداتوش بتام نو ما نادو قلد سارا من ما تشلك من كمان ما عرفت امر بلونيا بال ما عرفش بل تعبطان بال ما عرفش ايه بال ما عرفش بلا غبا اشلي اشلي يو ان مي جايز زاري بتام يراكو ما سايا ازيكا كازي براندا كادرو يي جاتي كوبي اشناهم او الناتي كارن دول على يواشل لها الويم دومو يشفن لها اللي ميلون نايلة يشفن لها وين الف هيرا ناتي وي وي عندي لنا هم ستاوصلكم لنا هم ستاوصلكم بيت كوار اللوم اكو اسوان تقار من هالشي اسوان تقار نوالله نو اني يونو بتاقب تشال سامكو بدام ني فلكوتين بنات ناتكي ويني من حال ساعات وناچو كتلياياچو اوموست تاكل منامن نغر وتشي نبرني اشي يتني يالوسو ازاو نايف اني نايف نياو نو ارا ناهم ولتاچنم اني انتن ياچو نوررت اسونا مكو مكو غاستي دوينا استي شي ليبا Thank you Nati. Oh dad, look back at them. Aha. Dikur. Nati cover argo linyalla ni esti. Bitalanch cover taregelchalch. Ergetegnanch? Ergetegnani. Tayila. Hello? Hello, Bitania. Avec? Nardus abrash nach? Eh? Nardus twat nebar yottachu bitan sira lagzat amer bila. Abrash nach? ናርቲ አብራናት አብራናት ያግዝችው ምንድነው መታገዝሽ ያንድ ሰው ስራ እንዴ ምን ሰራላችሁ ለበት አገናኝንስ ቆይሻ ሽንት ቤት ገብታ ነው አብራናት አርግጠኛ ነሽ አብራሽ ነው አው ያግዝችው ነው ስንሳን እየተገናኛችሁ ከ30 ደቂቃ እንጃ 30 እሷ ቁጣት እኮ ነው ቢታገጃሉ የምትለው 30 ደቂቃ በፊት ጃራ ከመርከስ እንት ቤታ ለካሽ ቢታይ እሺ ጥሩ ጓደኞች ነው ያለው ግን ለስራ አይጠቅም ቴንክ ዩ ናቲ እንግዲህ ሸፈነሽልኛል ጎ ቢታዬ ይልመድብሽ ዋጫለኝ ተምከና እንጀሱ አንድላ አራዱም ሮቢኒ በልሜታ ወደፍ ወልደያ ወልደዬ ወልጋርዶ በልሃዬ ይራና ያዝመርሳ ወጫለኝ ወርጌሳ ጨቆርሳ ሜዳው ላይ እንጨፈር አንደላይ ኦፖላይ ካሪያማ ዋጫለኝ ተስማማ አስነካው ደና ነው እንዳንተ አይነት ሰው ያትገኛል ዝናሽዬ ወይ ገብረ ወሬ
ባለፈው ከተመስገን ጋር ምን እንደነበር ምታጠኑት? ዩኒ ስሪ ሁማን ባዮሎጂ። እኔ አሁን እሱን ትምህርት ጎበዝ እንደሆንኩኝ አታውቂም? ማ? እኔ በደንብ ነው እኮ ነው አስጠናሻል ብዬሻል ነበር የሆነ ነገርም አለምደሻል ከሱ። አንተ እኮ ግንብለም ተሮርጠኝ። እሱስ? ዲክስ ለዲክስ ኩል ነው በዛ ላይ። ኩል? ማን ነው ኩል? ምን ልታወጣ ነው? አንቺ እንደኔ እመታለሁ። እኔ ያለ መታሸደ እንደኔ ግን ኩል የሆነ ሰው የለም እዚህ ምድር ላይ። እሺ አንቺ ከሱ ምን ለምደሽ እንደሆነ እኮ ነው እኔ የሆነ ነገር ማጥመሰሻል። ከኔ ውጪ የሆነ ነገር ማጥመሰሻል። እኔ እኮ በጣም ኩል እኮ ነኝ። ምን ሆነሽ ነው? ሶመታ እሺ ታበለና አለም ፋከነ ዳሩ ጥራሽ ታሪቦቹ ሸጣን ከተባሉ ቆይ አስገቡት አባ ለምን እንደመጣ ካቃለው ዋጀባ ምንድነው እሱ አባታችን በረፈልጋን የመጣው አይደለም ኦኬ ቤቲንግ ተበዛ እሱም አይደለም ኦኬ ትምህርት ሚኒስቴር ላይ መተት ልታሰራባችሁ አይደለም እኔ ለፍቅር ጉዳይ ነው የመጣሁት ኦኬ የፍቅር ጉዳይ አውቆት ነበር ይቅርታ ግን አዋቂ አስ ብሉኬታ ማለት አንተ ነካ አሁን እኔ እንዴ ምን በእኔ ኃይል ተጠራጥረ በእኔ ቻራ በፍጹም አባታችን በፍጹም እንደውም ለሁላችሁም ትምህርት ይሆናችሁ ተአምር አሳያችኋለሁ እዚህ ጋር ዝግጁ ናችሁ አባታችን አቃለው አንተ ጋር የመጣውላ እንደሚያልፍለት ተነግሮኛል አባታችን አዎ ልክ ብሏል ደሞ እኔ ጋር የማይመጣ ሰው የለምሽ ቡዜማን ባትማን ስፓይደርማን ሁሉም እኔ ጋር መጥቶ ነው ያለፈላችሁ ባለፈው ለታ ማለት ነው ሰሊና ጎሜዝ ሰሊና አዎ ሰሊና እኔ ጋር መጣ ማለት ነው እንዴ በርከክ ብላ ማይ ፋዘር ጊቭ ሚ ዘ ስትሪንግስ ብለ ቲንና ሄሌኮ መተት እንዳሰራባቸው ከዛማ የሁሉም የቲክቶክ ቡና መጠጫ አረኳቸው አላየም እንዴ ባለፈው ለታ ራሱ ትላንትና ጋሽ ብሬ ማለት ነው ብራኑን አወቀው አባታችን መላጣይ ላይ ሚኖክሲዲን እየሰራ ስላልሆነ መላ አርግልኝ ብሎኝ እኔን ቅጠል ቀመም እየሰጠሁት ከአንድ ወር በኋላ ጎፈሬውን ሲያበጥር ታየዋለሽ። ለነገሩ ምን ፈልጋ ነበር የመጣሁት እኔ አባታችን ኤክሲ ጥላኝ ሄዳ እንድትመለስ ስለምፈልግ ነው አባታችን ኤክሲ ጥላኝ ሄዳ እሺ ጥላ ነው እሺ እስቲ ፎቶውን አሳየኝ ይኸው እስቲ ስልክ ቁጥሩን ጻፈው እዚህ እንዴ ለምሮ የሚያስፈልገው አይ ለጥበቡ ነው ለጥበቡ ያስፈልጋል አዎ ይኸው ሄሎ አቤት ማን ልበል? በርሶ መጀር ይባላል። በርሶ መጀር አላውቅም። በቃ ማታ ደውዬ ማውራት ነገር አለ። ምንድነው ሞር ያዘው? ቻው በይ በቃ። አሁን ያንተ ችግር ገብቶኛል። እንካ ይሄን ኢርፎን ያዝና ያስቴራወቀን ዘፈን ብቻ ነው የምትሰማበት። ከዛ አንድ አመት ያለሷት ኑርና ከዛማ ትለምደዋላ። ከዛስ ይለኛል ምን አይነቱ ጀዝባ እንዴ? የከፈልኩ ብርስ? በቃ ፈታ አላሽበል እንዴ ወንድ ልጅ አይደለ እንዴ? ምንድነው ጥንቁልና ምናምን የምትለው ብር ከፍለ እንዴ? በቃ ካልፈለገች ላሽ ማለት ነው። እንደዚህ መገገም እኛ መድላችንን እንሞክር እንዴ ያራዳ ልጅ መበላቱን ሲያቀቁ ወዲያውኑ ነው የሚጠረገው እንዴ ትቀልዳለህ እንዴ ምን አይነት ወንድ ነው ማለት ጋር ወይ ዊኒንግ ልጅ ነህ አረ አንተ ዘንድሮ ጻይትን ይገርማል ነው ማለት አንተ ትላንትና ነው ከትላንት ወዲያ እኮ ነው ከውጭ ወደ ቤት ስገባ እኮ ነው ማዘር አረ ልጅ ሸክላ ጥብስ አመጣልኝ አላለችኝም በጣም ከመመታት የተነሳ ሸትቻት እኮ ነው አረ ጻዩም አይቻልም አረ ቤት ገብቼ ልተኛ ነበር አሁን እየተፋለሙ ነው የምን ፍልሚያ ነው ደግሞ አረ ምን እባክህ ዛሬ እነ ፋዘር ከወታደር ቤት የወጡበትን 25ኛ ዓመት እያከበሩ እኮ ነው። አንተ ለፋዘር አንተ ታታሪ ሰራተኛ ነበርክ ምናምን ብለው ቦምባ ሸለሙትም እሱም በውሱ አስቢነቅለውስ ሁሉም የድሮ ትዝ ብሏቸው ሄደው ሽጉጥ አምጥተው አንተ እየተገዳደሉ ይነሳሉ ነው የምልህ። ጭራሽ አረ አንተ እሱ ብቻ መሰለህ እስካሁንማ ተተኳክሶ ይጨርሳሉ ምናምን ብዬ ማታ አንድ ሰዓት ሄድላሉ ጭራሽ ዙያ 3 አምጥተው ይጠባበሳሉ ነው የምልህ። ምድር ክብናት ያለው ደግሞ ማን ነበር? ኦምበላ Galero. Five points for this. Very nice, very. Galero. Chok charas bizarre. Galero min bilo na pere midir kibina. Yamal ndi aro. Natan andu entin. Yamal lat ara neger do mitay wes kibino na. Kibina. Te wo galo kibare lechi midin flat nat belna. Flat ara kibina ta ta ta. Galero tatala. Gen galero le patin tatbesko. Galero le nas balen yasamaroch. ጋሌሎ ሁሉም ምድራችን ክብ ይመሆና እንዶ ሁሉ ማስተማር ከዛሬ በኋላ ክብ ግብዝ ነገር ይዞ መግባት አለበት። እኔ ወርጨ ስላለኝ እኔ ምድር ክብ ይመሆና ሁሉም ስለማሳይ ነው እንጂ በጣም የጋሌሎ ተቀጥሯል ነበር። ሲዳር ፈላጊ ነኝ። ቢያንስ ሌላው ነገር ባይኖራትም ቤት ያላት እድሜዋ እስከ 35 ዓመት ያላት ፈልጋለሁ። ያለውበት ቦታ አዋሽ ከተማ ውስጥ ነኝ። ስራዬ ያው ቦምቦሊኖ የጠበስኩ አስፋልት ላይ ሸጣለሁ። ታግዬ ነው የሚኖረው እንደ ኢኮኖሚ
እና ኤረጋ ያለች ሴት ካገኘው በጣም ታግባለሁ። ዚጎ ለሚ ቲክቶክ ቤተሰብ ሰዎች ግን ሰምታችኋል፣ ሀገራችን ውስጥ ከ12000 ተማሪ 12ቱ እያለፈ ነው። በዚህ አይነት ማስተማሪውም ጭምር ነው ወደቀው። እስቲ ፌመስ አርጉኝ፣ 10000 አስገቡኝ፣ እድሌን በዚህ ልሞክረው ብዬ ነው። ቤት በኩል ነው የገባችሁት? ቤት በኩል ነው የገባችሁት? እንደዚህ አይነት በጣም ሞራል የሌለው ደካማ ስብስብ ጋር መናገር ከባድ ነው። ሞራል ስለሌላችሁ ተማር ብሎኛ ባልማርስ ምን ልታመጣል? ባልማርስ ምን አገባ? ሌሎቻችሁ የሰደባችሁ ስድብ ባላረገውስ አርጋለት ምን ነገር ባላረገውስ ምን አገባ? ያገባችኋል? ሃይ ጋይስ እንደምን አደራችሁ? ምንም አደራችሁ አደርኩም። እኔ ዛሬ ከጃኑ ሆይ ጋር ያደርኩት ጋይስ ወይኔ ጉዴ። ከጃኑ ሆይ ጋር ለልቱ ሙሉ እሽከለሌ ስንል ነጋ ከንጉስ ጋር ማለ ከእንደዚህ ደስ ይላል። ወይኔ ሪቀብራራ እካክ ማሊ ሆን እንዴ አንተስ ሩሙ ምባሪ ያበረን ያ